ብቻ ሌላው ድርጊቱ እንዴት እንደሆነ ምን እንደሆነ ብቻ በሰዓቱ የነበረው ሰው ያውቀው እንጂ እኛ ብቻ አላወቅነው ነገር የለም። እና በአሰቃይ ሁኔታ እንደገደላት ነው እኔ የነገሩኝ እዚህ እህቶቼ። በአሰቃይ ሁኔታ እንደገደለ ማለት እጇን ማህፀኑ ውስጥ ከቶ ብዙ እንደጎዳት ምናምን ነገር የሰማሁት። ምን ከቷት? እጁን ማህፀኑ አስከቶ ሆዷ ውስጥ ያለውን እቃ ሁሉ አውጥ። በጣም ማለት ለመንገር እንኳን ይከብዳል። እኔ ማለት የገደለው እኔም በቃ ብቻ ይሄ ነው ለማለት እኮ ለሁሉም አስይዟል። አሁን በሰዓቱ የደረሰ ሰው ራሱ ፖሊስ አካል ነው፣ ግን ያሰውም አሁን ለማውራት ሁሉም ይከብዳል። ግን ሰው ብዙ ነገር ያወራል። ተወታለች ላይ የተወበች ቦታ ግን የለም። አሁን እንዳልክም ምንም የከበደን አሁን እንዳልከውም ለማውራት ትንሽ አስይዟል እና እንዴት ነው አሁን ፖሊስ ምርመራውን በደንብ አካሂደውታል? ከፖሊስ የምርመራ ወረቀት ተሰጥቷቸዋል? እንትን ማለት ጀናዛውስ አሁን ተቀብራለች? እሷ ወይ ገና ነው? አይ ተቀብራለች እንጂ ዛምኑ ተቀበረች እንጂ ያው ራቢ ምርመራ ተደረገች። እሺ ምርመራ ተደረገ ተቀበረች እና ምርመራም ደግሞ በፖሊስ እጅ ይሰጣል እና የሆነ ደብዳቤ ሞልታቸውም ተው ብለውናል። ሆስፒታል ያ ተሞልቶ ይሰጣል። እንደዛ ነው ስ እሺ ሀቢቢ፣ ነገ እንዴት ነው እናንተ አካባቢ ኔት ይሰራል እንዴ? ነገ ፋዘርም ልናናገራቸው እንፈልጋለን። ኔትወርክ አሁን ብዙ ልጆች እንደዛ ይፈልጉ ነበረ። ቀጥታ መስመር ላይ ማለት ዋሳፍ ዘንን ግን ኔትወርክ እንዲ ያለ ኔትወርክ ነው ያሰቃየኝ። ብዙ ልጆች እንዲ ይፈልጉ ነበረ። አሁን ብዙዎቹ አንዳንድ ልጆች ያው እንዳ ኦኬ። እና ነገ ሰላማዊ ሰልፍ ትወጣላችሁ ሲባል ሰምቻለሁ። አዎ ሰላማዊ ሰልፍ መጣ ተባብለን ነበር። ነው እዚህ ያለው ሽምግልና ምጎን ከእንትን ደግሞ በህግ ካል ደግሞ እንዳትወጡ የሚባል ነገር ምናምን አደራችሁ ያለን የሚባል ነገር እየተባለ ነው። ቢሆንም ግን ሽራው እየሰማ አይደለም። ኦኬ አልሞይም ከወጣችሁ ቪዲዮ ምናምን ቅረጹና ለእኛ ላኩልን። የእሷንም የኒካው ቀን የተነሱት ፎቶ ምናምን አለ? የኒካው ቀን እንኳን ያልተነሱ የእሷ ፎቶ ያስፈልገናል። ለምን እኛ ለእሷ ፍትህ ልንጠይቅላት እንፈልጋለን። ልጁ ትክክለኛ ፍርድ እንዲያገኝ ገባ። ለምን ይሄ ነገር ሚዲያ ላይ በደንብ እየተመዘገበ አይደለም? ሚዲያ ላይ በደንብ መውጣት አለበት። እሺ አልሞይም፣ እኔ ቁጥሬን ሴፍ አድርገው። እኔ ሙቤ ይባላለሁ። ሙቤ ሚዲያ አታውቀኝም? ወንድምህ ግን ያውቀኛል መሰለኝ። ታናሽ በርገና? አዎ በርገና አለ አጠገብህ። ሬሳድ እሱ አላባውቀን። ኦኬ በቃ አብሽር። እንግዲህ አላህ ሰብሩን ይስጥህ። አዘም አላህ አጅረክ። አይዞህ እንግዲህ የምታደርገዋለህ። ዱኒያ እንዲህ ናት። ነገ እንሻላ የምትወጡ ከሆነ በደንብ ፎቶ እና ቪዲዮ ምናምን አንሱ፣ ለእኛ ላኩልን። እኛ ደግሞ እንሻላ ትክክለኛው ፍርድ እንዲያገኝ እናደርጋለን። ግን ከዚህ በፊት የቤተሰብ ጸብ ምናምን የለባችሁም አይደል? ከልጁ ጋር ይገርማል። አሁን ይሄ ነገር ነው እኛ ጋር ይገርማል። እኔ ራሴ ቤት ላይ ሁለት ዓመት ቆይቷል። አሁን ደረሳ ብለው ኔርጋ ተክሎ ደግሞ መስጊድ እኛ ጋር ያሰግዳል። ነጋቸው መስጊድ ተብሎ ተመድቦ በአብደሪ በኩል ተመድቦ በወር ደግሞ ስንጅ ይበላ ነው ብቻ ከባ ነው እኛ ባየ ነው ብቻ። ምንድን ነው ስሙ እዛ ያቺ ጎረቤቷስ አከራይ ናት? ጎረቤት በጣም ድረሱላት እያለች የእሷንም ስልክ እፈልገዋለሁ። ጎረቤት ላይ ደረሱላት ያለች በአካባቢ ጎረቤት ላይ? አዎ ሴትዮዋ። ከዛ አረ እሷ ዛሬ እኮ የሰርጓ ሌሊት ነው ይሄ ሲሏት፣ አረ እች ልጅ በጣም እየጮኸች ነው ድረሱላት እያለች ነበር።
የእሷን ስልክ እፈልጋለሁ። ልትደበቅ ቻለች። ለምንሰራና ግን ሰዎችን ደግሞ ለት ለማለት አልቻሉም። የሲስተር ጓደኛ የጓደኛም ታስፈልገናለች። በጣም ቅርብ ጓደኛዋ የኔ ቃውቀን ሚዜ የነበረችው እነሱን አንዳንድ ነገር አንም እኔ በውስጥ አወራሃለ። እኔም ጠይቀን ኢንፎርሜሽን ትነግረኛለህ፣ እደውልልሃለሁ። ኢሞ የለህም አይደል? ኢሞ አይሰራም። ኢሞ አለኝ አሁን በኢንተርኔት ነው ያለሁበት ገጠር ላይ እንጂ ያለኝ ዳታ ነው እንጂ አልከፍታለኝ። ኦኬ እሱ ይሻለን ነበር። አይ ደውልልና በደንብ እናወራለን። አሁን ብዙ ሰው እየተከታተለ ስለሆነ ላይፍ ላይ ስለሆነ ብዙ ሰው አለ እና አወራሃለሁ። እሺ አብሽር፣ አይዞ፣ አላህ ሰብር ይስጠ፣ አዘም አላህ አጅረክ። ለቤተሰቦችም ለነፋዘርም ለነማዘ ለወንድምህም አላህ ሰብር ይስጠ ልበልኝ፣ እደውልልሃለሁ። አይዟችሁ። እሺ እሺ ሀቢቢ፣ ሰላም አለይኩም። ሞቤ ቅርታና መረጃ ግን ሊነግረን አልፈለገም። ማለት እኔ የሆነ ነገር እንዳለ ከጀርባ ይታወቃል። ለገባ አንድ ባለ ጉዳይ የሆነ ሰው አሁን የትናንቱ ሰውዬ አንተ ጋር መጥቶ መረጃ እንድታወጣለ ሲጠይቅ የነበረበት እንግዲህ አንተ መረጃ እየጠየቅ ከአምኖ ማለት እርዳታ የሚፈልጉ አይነት አይመስልም። በቃ እንደኔ ከውጭ ሆኜ ስሰማ የልጅቷ ፍትህ እንዲጠየቅ የሚፈልግ ቤተሰብ በዚህ መልኩ አይደለም አንተን እየጠየቅ ያለው እንጂ እሱ ካኑ መናገር የሚፈልግ ነገር ነው እየሆነ ያለው። ኮሜንት ራሱ እያነበብኩ ነበረ፣ ምን እንደሆነ አላውቅም። እንዴ የሞተችበት አሞታት ራሱ እኮ መናገር አልፈልግም እንዴት ነው ምናምን አለ ነገርኩ። እኔ እንደሚመስለኝ ፊደግሸሂደግት ሙቤሸሂደግሆን ነገር አለ ፊደግታ ኔ እን ኩሉ መውጁዲን አም ቢስማ ሆነ ሙራግቢ ነው ፊ ምሽክል ብልበለድና ታርፍ ክርማሌ ከአምሊ እንደግት አሊሆን ሀይዶለ አሸንኬዳና እንሻላ ጀዛከላሁ ኸይራን። አላ ልጆችን ይጠብቅልን፣ ልጆችን አላ ይጠብቅልን። ያለውን ነገር እኛም እንትን እያልን ወይ ሙና እንግዲህ ምንድን ነው እያሉ ነው ብዙ ሰዎች። ታሪኩን አልሰሙም። ነገ ሰላማዊ ሰልፍ ይወጣል፣ ንገሪያቸው። አንቺ ታሪኩን ንገሪያቸው። እኔ አንዴ ይችናት ልጅቷ እንግዲህ በጣም በሚያሳዝን ሁኔታ ሐሙስ ለታ ኒካህ አስራ ጁማ ለታ እንግዲህ ያገባችው ባል ጁማ ለታ ገደላት። የገደላት መንገድ ደግሞ በጣም በሚያሳዝን ነው። ባዛን አለ ሰላቴን ሰግጄ ልምጣ፣ ጠብቁኝ እስከዛ ድረስ። ከአሁን በኋላ አሁን ወጥቼ እንደገና ላይፍ ለምን እገባለሁ? ሪማስ እኔ እኮ ቅድም የገባሁት ጀዛከላሁ ኸይራን ወላሂ፣ አላህ ጀዛችሁ ይክፈላችሁ ሁላችሁ። ስለዚህ እኔ ጋር መግሪብ አዛን አለ። መግሪብ እንድልስ ገ ሰማችሁ? አልሰማችሁትም? ትንሿ እኮ ናት እቺ። ኦልሬዲ ቀድማ ይሰግዳለች ገና ሶስት አመቷ። ስለዚህ ተነስ ገድ እያለች ነው ልስገድ። ዱኒያ እንግዲህ እንዲህ ናት፣ አናውቅም እና ሰግጄ ልም ታብራሙ ቤ ልንገራቸው። እሺ ጠብቁኝ። አዎ ንገሪያቸው፣ ታሪኩን ትነግራቸዋለች። ሙና እቺ ጋ በምስል የምታያት ልጅ በጣም የአስራ ስድስት አመት ልጅ ናት። ገና እንግዲህ ቁርአን እየቀራች ያው ወንድሟ ለአንድ ግለሰብ ድሯት እንግዲህ በሚያሳዝን ሁኔታ ነው የገደላት። በኋላ እንግዲህ ሐሙስ ገብታ አንድ ቀን ከሱ ጋ የሰርጓ ሌሊት ነው የተገደለችው። ሱብሃነላህ ስሙት ታሪኩን፣ በጣም ያሳዝናል። አብሽሩ መጣሁ ሰላሰ ግጄ ኔ ታብታብ አድርጉ ደግሞ እስከዛ እንዳትቀንሱ። በነገራችን ላይ እኔ ስለሌለው ኮፒሊንክ በደንብ ማድረግ እኔ ኮፒሊንክ ፎቶ አለሽ ሪማስ ፎቶ አለሽ እንዴ? እኔ ካሜራዬን ማጥፋት አለብኝ፣ ያለዛ አይሆን እንዳይለን። እኔ ደግሞ ካሜራ ልትሆን የአስረኛ ክፍል ተማሪም ናት እና ወንድሟ ከወንድሟ ቤት ከተማ ውስጥ ተከራይተው ትምህርቷን ትከታተል ነበር እና አንድ የሚያስቀራት
ልጅ ነበረና ትዳር ከእሷ ጋር ለማድረግ ፈልጎ ወንድምየውን ይጠይቀዋል። ትዳር ማግባት ፈልጋለሁ ብሎት እና ወንድምየው እና ምን ችግር አለው እኔ ድራሃለሁ እህቴም የቀራይ ሰሎና በማለት ልጅቷን ይድራታል። ለዚህ ለገዳዩ ማለት ነው። እና በዳራት በሁለተኛው ቀን የሰርጓ ቀን ማታ ኒካ በታሰረው ቀን በሀላባ ሴራ ኒካ ሳይታሰር በፊት የሚሄዱበት ሁኔታ አለ፣ በሀላባ ሴራ ማለት ነው። እና ግን አብሮ አይሆኑም። ቤተሰብ ኒካ ካሰረ በኋላ ነው አብሮ የሚገናኙት። እና ኒካ የታሰረው ማታ የሰርጓ ቀን ማታ ይችን ልጅ ባሏ በአሰቃቂ ሁኔታ ይገላታል። እና ትጮሃለች፣ ማንም ሊደርስላት አልቻለም። ጎረቤትም አለች፣ ትመጣና አጠገብ ላለው ክላስ አረ ይች ልጅ እየጮኸች ነው ስትል፣ አረ የሰርጓ ማታ እኮ ነው ይሏታል። አረ ጩኸቷ የተለየ ነው ስትል፣ አንቺ የመጀመሪያሽን ስታገቢ እንደዚያን ነበር ወይ ብለው ይችን ሴትዮ እንትን ይላሉ። የሚደርስላት ሳይ ሰው አታ በሚያሳቅቅ ሁኔታ ማጸኗን ቀዶ እጁን አስቀብቶ ሆዲቋን ውጭ አውጥቶ አሰቃይቶ ገሏት። እጁን እየታጠበ ገደልኳት እንዴ እያለ እሱ አሁን እስር ቤት ገብቷል። እና የዚች ልጅ ደም ወርቆ እንዳይቀር ፍትህ መጠየቅ አለብን። የሀላባ ማህበረሰብ ሶሻል ሚዲያ ላይ አንድም የዚችን ልጅ ነገር የፖሰተ ሚዲያም የለም፣ ፍትህ የጠየቀም ማህበረሰብ የለም። ልጅቷ ምርመራ ተካሂዶ ከወራቤ ትላንትና አምጥቶ ተቀብራለች። ቤተሰቧም ጠጋልል እንኳን አልሰጡም፣ እንኳን ፎቶ ሊያነሷት። እና እንደ ይሄ ነው የሆነው ነገር። ወዲቋን በተኛችበት ጦንሶላ ተጠቅልሎ ነው ሆስፒታል የገባችው። ይሄ ደረጃ ነው ያለው። እና እጅን ልጅ በጣም ሀፈና አለ። የዚች ልጅ ቤተሰብም እውነቱን ለመናገር የታፈነ ሁኔታ ነው እየታየኝ ያለው። ሚዲያ ላይ ማንም ሰው እንዴ ለልማት ተብሎ እኮ ደረሰኝ አንዱ ሰው 10 ጊዜ የሚለቅበት እኮ ነው። የዚችን ፎቶ ፍትህ የጠየቀ አንድ ሰው የለም። እኛ ሴቶች ምንድን ነው ሴት ሆነን መፈጠራችን ጥፋት ነው? እኛ ምን አደረግናችሁ? ይህ ሁሉ ድርጊት እኛ ላይ መንግስትስ ለምንድን ነው ፍትህ ማይሰጠን? ሁሌ ህፃናት ይደፈራሉ፣ ይሞታሉ፣ ይታረዳሉ፣ አሲት ይደፋባቸዋል በየወሩ። በቃ አንዳንድ ሰው ማጣት አለብን። እና ለሪባቴ ሁላችንም ፍትህ እንጠይቅ። ቤተሰቦቿ ገጠር ናቸው። እንዳያችሁት አሁን ወንድምየውን አናግረው ነበረ። ወንድምየው ትክክለኛው መረጃ ለመስጠት አልቻለም። ያው እንደምታውቁት ነው ነገሩ፣ እንዲወጣ የማይፈልጉ ህብረተሰቦች ስላሉ ማለት ነው። እና እኛ ደግሞ ሚዲያ ኃይል አለው። አሁንም ቢሆን ተስፋ አንቆርጥም። የታችን ደም እንዲሁ ፈሶ አይቀርም። መወለድ ቋንቋ ነው። የሰው ልጅ መሆን በቂ ነው። እባካችሁ እባካችሁ፣ የሴት ልጅ አምላክ ሁላችሁም፣ ሴት ሆነ ወንድ ሆናችሁ የዚችን ልጅ ደም ትክክለኛውን ፍርድ እንዲያገኝ ሁላችሁም ፍትህ ጠይቁላት። እባካችሁ እባካችሁ፣ ይሄ ነው ታሪኩ። እንተ ይፈቃ ነው ባይ ሆሮን ኮኪነን ተረባረቤን ቄን ተንጩሌ ቁቄጉ ሼሴ ማንቹ ሼኖ ሲገቲ ኪኪለኛ ፍርደ ደገነ ኮሩን ኩኪነን መኒ ባዶን ተር ባዶን ዮን መረጃ ፉሽታ ገ አፈኔማ አኑ ደግሞ ባዶ መኒ ባዶን ተሚ አኑት ሆሩን ኩኪነን ሀይሉ ወይኔ ሀይሉ ወይኔ ኪነ ታሴኔኔ ብቻ ሊማቲ የኖ ሰዓቲት እንደ ኒቄ ጉ ሚያኖ ቅጉ ዱንታን ሚአመት ይከነዋን ሜጡርቹ ዘይ ላይ የሆነ በማን ሚያኑ ሚያኑ እየኑ ከበር ተንጩሌ ትክክለኛ ፍርድ አደግባሽ ቁጨው ጋት ምን ምን እናያገ ማናኑን ኢለን ገሙ ከነን
መጥዋ ዋጅቶ ነው ችገሸኔ ነው በአ ኢልቴን አሲቴን ገርቴነን ታት ባዲያኪን የተረፌነን ታት ማኒ ባዶን ለፈኤን ጢዥዋኒ የመስኪዲ የመጎር ሊማቲ የመጎር አኖቲ ደጉዴነን ታ ሚአኑቲ ተንጩ ለቄ ኡቢ ፈቀኖ በይ ሆሩን ኩኪኔ ሆሩን ኩኪኔን አንገጠባቀንቴን ክኤን ዲዩታቴነ